እግዚአብሔርን ማመስገን ክፍል አንድ በዳዊት አብርሃም እነሆም ሲሄዱ ነጹ ከእነርሱም አንዱ እንደ ተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ እያመሰገነውም በእግሩ ፊት በግንባሩ ወደቀ እርሱም ሳምራዊ ነበረ ኢየሱስም መልሶ አስሩ አልነጹምን ዘጠኙስ ወዴት አሉ ከዚህ ከልዩ ወገን እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ የሉቃስ ወንጌል ምዕራፍ 17 ቁጥር 15 እስከ 18 በዚህ የወንጌል ክፍል የምናገኘው ታሪክ ስለ ምስጋና የሚያስተምር አንድ እውነት አለ በጌታችን ገቢረተ አምራት ከለምጽ ህመም የዳኑት አስሩ ሰዎች ናቸው ታሞ የተነሳ ፈጣሪውን ረሳ እንደሚባለው የሀገራችን ብሂል በተደረገላቸው ታላቅ ነገር እግዚአብሔርን ማመስገን እንዳለባቸው ግን ዘጠኙ ትዛላላቸውም ለምስጋና የመጣው አንዱ ብቻ ነው እግዚአብሔርን ለማመስገን ብዙ ምክንያቶች አሉ ፍጡርነንና ፈጣሪን ማመስገን ግዴታ ነው በሚገርም ሁኔታ ግን የሰው ልጅ ሌላው ሁሉ ቀርቶ ስለተደረገለት ታላቅ ሁለታ እንኳን ማመስገን ሊዘነጋ ይችላል ከላይ በመግቢያችን ላይ የጠቀስ ነው የወንጌል ቃል ይህን የሚገልጥ ነው በክርስትና ውስጥ ግን ማመስገን ለተሰጠን ብቻ ሳይሆን ላልተሰጠንም ጭምር ነው ለመልካሞቹ ነገሮች ብቻም ሳይሆን ለክፉዎቹም ነገሮች ለመከራዎቻችንም እንኳን ሳይቀር ልናመሰግነው እንደሚገባን ቅዱሳን መጻፍት የሚያምስተምሩን ነው ቅዱስ ጳውሎስ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ ይላል ኤፌሶን ምዕራፍ አምስት ቁጥር 20 በተጨማሪም ሁልጊዜ ደስ ይበላችሁ ሳታቋርጡ ጸልዩ በሁሉ አመስግኑ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ አንተ ነውና ሁለተኛ ተሰሎንቄ ምዕራፍ አምስት ቁጥር አስራ ስድስት እስከ አስራ ምስጋና በቤተ ክርስቲያን ውስጥ ሁሌም ቢሆን የጸሎቶች ሁሉ መግቢያ ነው በቅዳሴም ይሁን በማንኛውም የማኅበር ጸሎታችን ውስጥ ምስጋና ዋና ነገር ነው በማዕድ ጸሎት እንዲሁም በጸሎተ ፍታት ውስጥ እንኳን ምስጋና ቀዳሜ ነው በታላቁ ጸሎታችንም ውስጥ ከሁሉ አስቀድመን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚል ምስጋና እንድንጀምር ጌታችን አስተምሮናል ነቢይ እግዚአብሔር ቅዱስ ዳዊት እንዲህ ይላል ስለ ጽድቅ ፍርድ በእኩለ ሌሊት አመሰግንህ ዘንድ እነሳለሁ እንዳለው በቤተ ክርስቲያን ብቻ ሳይሆን ምስጋናው በሌሊትም ይቀጥላል እግዚአብሔርን ስለ ሁሉ ነገር ማመስገናችን እርሱ የሚያደርገው ማንኛውም ነገር ሁሉ መልካም ስለሆነ ነው ጸሎታችን እርሱን ስናነሳ ቸር ለጋስ መሐር የምንለውም ለዚህ ነው እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ሁሉ ነገር ከበጎ እንዲደረግ እናውቃለን ይላል ሐዋርያው ቅዱስ ጳውሎስ ክፉ ገጠመኝ ሲደርስብን እንኳ የአምላካችን መልካምነት ተስፋ በማድረግ እንደ ኢዮብ ልናመሰግን እምነታችን ግድ ይለናል እግዚአብሔር የሚሠራ ሁሉ ሙሉ በሙሉ መልካም መሆኑን ከዮሴፍ ሕይወት መማር እንችላለን ወንድሞቹ በክፋትና በምቀኝነት ተነሳስተው ለባርነት አሳልፎ ሸጡት እግዚአብሔር ግን ወደ መልካምነት ቀየረለት ግብፅ ከወረደ በኋላ መልካም ነገር ገጠመው ቀጥሎም ሌላ ክፉ ሰው ገጥሞት ወደ ወህኔ ቢገባም አሁንም እግዚአብሔር ፈተናውን ለበጎ አድርጎለት በግብፅ ከንጉሱ ቀጥሎ ያለውን ስልጣን ለመቀበል ቻለ እርሱ ራሱ ዮሴፍ ለወንድሞቹ እንዲነበር ያላቸው እናንተ ክፉ ነገርን አሰባችሁብኝ እግዚአብሔር ግን ዛሬ እንደሆነው ብዙ ህዝብ እንዲድን ለማድረግ ለመልካም አሰበው ዘፍጥረት ምዕራፍ 5ምሳ ቁጥር ሀያ ላይ የምስጋና ደረጃዎች የምስጋና ትንሽ ደረጃ እግዚአብሔርን ስለ ስለስጦታዎቹ ደስ ስላሰኘን ስለምድራዊ ምድራዊ በረከቶቻችን ስላገኘነው ስኬት ስለ ብልጽግናችን ሕይወታችን ስለ ኑሮ ቀለል እንዲለን ስላስቻልን ብለን የምናቀርበው ምስጋና ነው አንዳንድ ጊዜ ግን በዚህ ደረጃ እንኳን ማመስገን ሲሳንን ይታያል የምስጋና ታላቁ ደረጃ ደግሞ አለ ይኸውም በሕይወት ውስጥ ቀላል ከሚመስሉ በረከቶች ከራሱ ከሕይወት አንስቶ ታሞ መድህንን የመሰሉ አስደናቂ ስጦታዎችና በአይን የማይታዩትን መንፈሳዊ በረከቶች ስለመቀበላችን የምናቀርበው የምስጋና አይነት ነው መልካሙ ስለተደረገልን ብቻ ሳይሆን ክፉም ስላልሆነብን የምናቀርበው ምስጋና ደረጃው ከዚሁ ጋር ነው የምስጋና ከፍተኛ ደረጃ ደግሞ ስለገጠሙን መከራዎች የምናቀርበው ነው በመከራ ውስጥ ሆነን እንኳ ልናመሰግነው ይገባልና ቅዱሳን ሐዋርያት ይህ የምስጋና ሕይወት ነበራቸው እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ደስ እያላቸው ከሸንጎ ፊት ወጡ የሐዋርያት ሥራ ምዕራፍ አምስት ቁጥር አርባ ላይ መከራውን ተቋቁመን በአሸናፊነት እንድንወጣው ስላደረገን ልናመሰግን ይገባናል ሌሎቹም የጌታ ደቀ መዛሙርት ሁላቸው መከራ በተቀበሉ ቁጥር የማይገባቸውን በረከት እንደ ተቀበሉ ቆጥረው ደስ እያላቸው ያመሰግኑ ነበረ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም እንዲሁም በመንፈቀሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ እስረኞችም ያደምጧቸው ነበረ የሐዋርያት ሥራ ምዕራፍ 16 ቁጥር 25 በማለት ምስጋና እንደሚገባ ይነግረናል ክፍል ሁለት ይቀጥላል ወሰባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን አንቺ የኖ መርከብ ጥልቁን መሻገርያ ንህጹ መሶ በወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛል ሰላሃኔ ድንግላ መስገንሽ ደህኝ